ልቤን ደግፈው አልፈዋለው ብርቱን ቀን ብቻ ልቤን ደግፈው። ጤና ይስጥልኝ የጌታ ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። የተወደዳችሁ የጌታ ቲዩብ ቤተሰቦች የመለቃቸው መረጃዎች ወደ እናንተ ቶሎ እንዲደርሳችሁ ሰብስክራይብ፣ ላይክ እና የደወል ምልክቷን መጫን እንዳይረሱ። እንደሚታወቀው መልካም ወጣት ሊጀመር ጥቂት ቀናቶች ቀርተውታል። ጥቂት ቀናቶች ቢቀሩትም በመልካም ወጣት ባለራይ አገልጋይ ዮናታን አክሊሉ ላይ ምን ገጠመው? አንዳንድ ታዋቂ ሰዎችስ ምን አሉ? የሚለውን ምናስደምጣችሁ ይሆናል። አብራችሁን ቆዩ። ደግፈው አልፈዋለው ብርቱን ቀን። ሌላኛው ጉዳያችን ደግሞ በጣም በሚገርም ሁኔታ ከሰሞኑ ሁላችሁም የተመለከታችሁት ይመስለኛል፣ ከትላልቅ የትምህርት ተቋማት የተመረቁ በማዕረግ የተመረቁ የክርስቲያን ወንድሞቻችን በየአደባባዩ የጌታን ወንጌል በኃይልና በስልጣን ሲሰብኩ ተመልክታችኋል። ስለ እነሱ የምንለው አለ፣ አብራችሁን ቆዩ። በምቀጥለው ግን ሁሌም ቦታ ምን ማለት የምፈልገው ማለት ነው፣ እናንተ እግዚአብሔርን ማታቆ ይቻላል የዓለም ግዢ ኢየሱስ ክርስቶስን የሌላችሁ ኢየሱስ ክርስቶስን እንድትቀበሉ ለሁለመናቸው የሚያስፈልገውን ኢየሱስ ክርስቶስ የሞተውን የተሰቀለውን ከሞትም የተነሳውን ግላችሁ አድርጋችሁ እንድትቀበሉ ላለው። በተረፈ ሂቴንም በጣም ነው ማመሰግናት፣ በጣም ነው የምወድሽ እናቴ። እቺ ድንቅ ሴት ደግሞ የኔ ነች ትባላል። ብዙ አገልጋዮች የሰይፉን መድረክ ተጋብዘዋል፣ ነገር ግን የራሳቸውን ፕሮቶኮል ጠብቀው ወጡ። እህታችን ከሴቶች ሪከርዱን የያዘች ቁመተ ረጅሟ እንደ የኔ ነሽ ግን የክርስቶስን ወንጌል አዳኝነት በኃይልና በስልጣን የተናገረ በድፍረት የለም። እግዚአብሔር አምላክ ይባርክሽ። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እመሰክርለታለሁ። ደግፈው አልፈዋለው ብርቱን ቀን ብቻ ልቤን ደግፈው አልፈዋለው ክፉ። ሚዛን ለሚዲያዎች አገልጋይ ዮናታን አክሊሉና እርሱ የሚመራት የአዲስ ኪዳን ካህናት ቤተ ክርስቲያን ሰሞኑን እዚህ መንደር ብቅ ካሉ አጀንዳዎች መካከል ሆነው ሰንብተዋል። ጉዳዩ ከዓመት በላይ የቆየ ቢሆንም አንዳንድ የሚዲያ አካላት ወደ ማኅበራዊ ሚዲያ የነዋሪዎቹን ቅሬታ ይዘው በመምጣታቸው ነገሩ የሰሞኑ መስሏል። ይህ ብቻ ሳይሆን በአገልጋዩ ላይና በሚመራት አጥቢያ ቤተ ክርስቲያን ላይ ያልተገባ ስም ማጥፋት ተካሂዷል። ስለዚህም ሚዲያዎቹ እውነትን ከመፈለግ ወይም የችግሩን መንስኤና መፍትሄ ለማሳየት ከመሞከር ይልቅ ዘመቻ በሚመስል መልኩ በተለይ ቤተ ክርስቲያኒቱ ላይና የቤተ ክርስቲያኒቱ ዋና መሪ ዮናታን አክሊሉ ላይ ያነጣጠረ ዘገባ መስራታቸው የተከሰተ ነው። የእኛው አካል የሆኑ ወንድሞቻችን እንኳን ሳይቀሩ በዘገባው የተሳሳተ መረጃ ተነስተው ወንድማችንን ሲወቅሱ ሰነባብተዋል። ሚዲያ ከእውነት ጋር እንጂ ከራስ ጥቅም ጋር የሚቆም አልነበረም፣ ሊሆንም አይገባም። አሁን ግን በተለይ ማንም ሞባይል ያለው ፌስቡክና ዩቲዩብ መክፈት የቻለ ሁሉ እንደወደደ ዘው እያለ የሚገባበት የማህበራዊ ሚዲያ በተቃራኒው እየሰራ እንዳለ እናያለን። ሰዎች የፍላጎታቸውንና ጥቅም ከመፈለግ ባሻገር የአንድን ሕዝብ ያለ ስሙ ስም ያለ ውሎ እያዋሉ ጥላቻን መዝራት የተለመደ ሆኗል። መንግስት የጥላቻና የሐሰት መረጃ ማሰራጨት አዋጅ ቢያውጅም ፌስቡከሮቹ እንኳን አዋጁን ለማየት እጃቸው ላይ እንኳን ያለው መተግበሪያ በቅጡ የሚረዱ ሆነው አላዩዋቸውም። ከዛ ባሻገር የተፈጻሚነት ጉዳይ ማጠያያቂ እንኳን በአንድ የእምነት ተቋም ይቅርና በአንድ ብሔርና ህዝብ ላይ እንዳሻቸው እያቀረሹ ህዝብ ለህዝብ የሚያጋጩ ፌክ ሚዲያዎች ላይ እንኳን ይበል የሚያሰኝ እርምጃ ሲወስድ አይታይም። ዮናታን አክሊሉ ጉዳይ የመሬት እንደመሆኑ እውነታውን ለመረዳት የሚፈልግ ማንኛውም ሚዲያ፣ ተቋም፣ ባለድርሻ የሆኑ አካላትን ሁሉ ሊያካትት ሊዳስስ ይገባል። በዚህም ከላይኛው የአስተዳደር እርከን ከከንቲባ ቢሮ ጀምሮ ክፍለ ከተማውንና የወረዳ አስተዳደሮችን ማካተት ይኖርበታል። ይህ ብቻ ሳይሆን ዮናታን አክሊሉ መጠየቅና የእርሱ ምላሽ መያዝ ያስፈልጋል። እርሱ ብቻም አይደለም ጉዳዩ
ወደ ፍርድ ቤት ያመራ በመሆኑ ተሳታፊ የሆኑ የህግ አካላትን ማካተት ነገሩ ሚዛን እንዲደፋ እኛም ማጥርተን እንድናይ ያደርገናል። በዚህ ዙሪያ ዘገባ ለመስራት የተሯሯጡ ሚዲያዎች በሙሉ ግን የአንድ ወገን ድምፅ በመያዝ ብቻ የሰሩት ዘገባ በአገልጋዩ ላይ ጥላቻ እንዲዘራ ከማድረግ ያለፈ ፋይዳ አልነበራቸውም። በተለይ ቀን ጠብቀው መልካም ወጣት አገልግሎት ጅማሬው ላይ ይዘው ብቅ ማለታቸው ከጀርባ ሌላ አጀንዳ ያለ ይመስልባቸዋል። እናም አሁን ለእውነት የቆሙ እንደሆነ ከተሰማቸው ማስተካከያ ለመስራት ዛሬም አረፈደም። የሆነ ቢሮም ከቦሌ አራቅም። ከሚዲያ አካላት ባሻገር ያለን ሰዎች አገልጋዮችን በግል እናንከተላቸው በትምህርታቸው ላንስማማ እንችላለን። እናም ሚዲያ በቀደደልም ወይ በመፍሰስ ስላልወደድናቸው ብቻ የስም ማጥፋት ዘመቻው አካል መሆን ተገቢ አይሆንም። እውነት ሲነገረን ደግሞ ቀድሜ የሰማሁት ይብለጥብኝ አይባልም። መመለስ ማስተካከል ተገቢ ነው። ለማንኛውም ዮኒ የ2014 ዓ.ም መልካም ወጣት ወደ ተለወጠ ሕይወት በድል ማጠናቀቅ ይሁንልህ። ቸር ሰንብቱ። እንወዳችኋለን። በነግፈው አልፈዋለው ብርቱን ቀን ብቻ ልቤን ደግፈው አልፈዋለው ክፉ